የፍቅር ተፈጥሮ በእውቀት ዘርፍ ሚዛኑ የት ላይ ነው የሚለው የዕለቱ በህረ መወያያችን ነው። የፍቅር ተፈጥሮ ከማህበራዊ ሳይንስ ይበልጣል ወይስ ያንሳል? የፍቅር ተፈጥሮ ከተፈጥሮ ሳይንስ ይበልጣል ወይስ ያንሳል? የፍቅር ተፈጥሮ ከሃይማኖትስ ጋር ዛሬ የምንመለከተው በህረ ጉዳይ ነው። የሰው ልጅ ማዕከላዊ የትርታ ፒላር ምንድን ነው? ትዳር ነው። ትውልድም ማህበረሰብም የሚገነቡበት ትዳር ነው። የትዳር መሰረቱ ደግሞ የፍቅር ተፈጥሮ ትጋት ነው። ትውልድን ማህበረሰብን የሚሰጠን ልጆች ቅዱሶች ናቸው። የአይን ፍሬዎች ናቸው። ሰብሎች ናቸው። ያደራም ኃላፊነትና ተጠያቂነት የኖህ መርከቦች ናቸው። የዚህ ምስጢር መፍቻ ቁፍ ደግሞ ትውልድን የሚያስከትለው ትውልድን የሚያበረክተው የፍቅር ተፈጥሮ ነው። ልጆች ስልኔ በጋብቻም ከጋብቻ ውጪም የሚወለዱ ልጆችን ማለቴ ነው። ልጆች ስል ደግሞ አትክልቶችም ልጆች አላቸው፣ እንስሳትም ልጆች አላቸው። ሁሉንም በየዘርፉ ማየት የሚገባ ይመስለኛል። መተካካት መሸጋገር የሚለው በአጽንኦት ልናስበው ይገባል። የፍቅር ተፈጥሮ በሚለው ትልቅ መስክ ውስጥ ጋብቻ ብቻ አይደለም ያለው። እግዚአብሔር አምላክ በስትንፋሱ የፈጠራቸው ሰው ልጅ መዋለ እድሜ ሐሴትን የሚመግቡትን ሁሉ ነው የሚመለከተው። ጉንፋን ስለያዘኝ ጉሮሮ ችግር አለበት፣ ይቅርታችሁን ከወዲሁ ጠይቃለሁ። ፍጥረታት በሙሉ ስጦታዎቻችን በሙሉ ይካተቱበታል፣ አጥባችሁ እንዳትመለከቱት እንደማለት። እውነተኛ ሐሴት መንፈሳዊ ነው ብያችኋለሁ ከዚህ ቀደም በሰራሁት አውዲዮ። እውነተኛ ርትህም መንፈሳዊ ነው ብዬ ነው ማስበው። እውነተኛ ፍትህ፣ እውነተኛ ርትህ፣ እውነተኛ ሐሴት የሚገኘው ደግሞ በፍቅር ተፈጥሮ ውስጥ ነው። በመልካምነት፣ በቸርነት፣ በቅንነት፣ በርህርህና፣ በምስጋና፣ በስጦታ፣ በይቅርባይነት፣ በአስታራቂነት፣ በሽባይነት፣ በሳቅ ውስጥ ነው የሚገኘው። የዚህ መሰረቱ የፍቅር ተፈጥሮ ጸጋ ነው እና የፍቅር ተፈጥሮ ጸጋ ከተፈጥሮ ሳይንስ፣ ከባዮሎጂ፣ ኬሚስትሪ፣ ከፊዚክስ በጣም በጥልቀት በምጥቀት ይበልጠዋል ባይ ነኝ እኔ። በሌላ በኩል ከማህበራዊ ሳይንስ፣ ከጂኦግራፊ ሆነ ከሂስትሪ የፍቅር ተፈጥሮ በጥልቀት በምጥቀት ይበልጠዋል ባይ ነኝ። ምክንያቱም ለተፈጥሮ ሳይንስ ለማህበራዊ ሳይንስ መፈጠር፣ ማደግ፣ መለምለም፣ መጎርመስ፣ መሰልጠን ማዕከል አድርጎ የሚነሳው የሰው ልጅ ነው። አሰልጣኙ፣ አጎልማሹ፣ አሳዳጊውም፣ አለምላሚውም ደግሞ የሰው ልጅ ሕሊና ነው። ማንኛውም ክስተት ህዝብ ጠቀም፣ ሰው ጠቀም፣ ተፈጥሮ ጠቀም የሰው ልጅ ማዕከል አድርጎ ቢነሳም የሰው ልጅ የሚፈጠርበት መሰረታዊ አመክንዮ ግን ከፍቅር ተፈጥሮ ጋር በእጅጉ የተያዘ ነው። እግዚአብሔር አምላክም ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ያለበት መሰረታዊ አመክንዮም ይሄው ነው። ፍልስፍናው፣ ሳይንሱ፣ ምርምሩ፣ ስልጣኔው ማዕከል የሚያደርገው የሰው ልጅ ነው።
የሰው ልጅ ደግሞ መገኛው ፍቅር ነው። ሰውን የሰጠን፣ ሰውን የፈጠረን፣ ሰውን ያመጣው ፍቅር ነው። እግዚአብሔርም የሰው ልጅን ሲፈጥረው እንዳመሰግነው ነው። በሕይወቱ ሙሉ ለእግዚአብሔር ሊያደርገው የሚችለው ነገር የሰው ልጅ እግዚአብሔርን ማመስገን ነው። ስለምን? እሱን ስለሰጠው፣ እኛን ስለሰጠው እግዚአብሔር ይመሰገናል። የሰውን ልጅ የመኖር ተስፋ ምኞቱን ፍላጎቱን ለማሳካት አኗኗሪ የሆኑ ቀመሮች አሉ። የእውቀት ዘርፎች ናቸው እነኚህ። ሌላው ሃይማኖት ነው። ከእውቀት ዘርፎች ውስጥ ቀደም ብዬ እንዳነሳሁት የተፈጥሮ ሳይንስ፣ የማህበራዊ ሳይንስ አለ። ከነዚህ ጋር የፍቅርን ተፈጥሮ ስናለካካ ስንመዝነው የፍቅር ተፈጥሮ የላቀውን ቦታ ይይዛል። ለምን? ማዕከሉ ነው። ለተፈጥሮ ለማህበራዊ ሳይንስም ማዕከሉ ምንድን ነው? ሰው። ሃይማኖትም የተፈጠረው ለሰው ልጅ ነው። ሃይማኖት ለሰው ልጅ ከተፈጠረ የሰው ልጅ በተፈጥሮ ፍቅር ውስጥ እንዲኖር ነው ሃይማኖት የተፈጠረው። ስለዚህ ለእኔ የፍቅር ተፈጥሮ የያዛቸው መጠነ ሰፊ መልካም ነገሮች፣ መልካም መንፈሶች፣ ጤናማ ሀሳቦች በሙሉ የሃይማኖቶች ዶግማና ቀኖና ይጋሩታል። ስለሆነም የፍቅር ተፈጥሮ ከሃይማኖት ዶግማና ቀኖና አያንስም፣ አይበልጥም፣ እኩል ይሆናል ብዬ አስባለሁ እኔ በግሌ። ነገር ግን የፍቅር ተፈጥሮ ከማህበራዊ ሳይንስ እና ከተፈጥሮ ሳይንስ በእጅጉ በምጥቀትም በጥልቀትም ይበልጣል ባይነኝ። ምክንያቱም ለተፈጥሮ ሳይንስ ለማህበራዊ ሳይንስ ማዕከሉ፣ መሰረቱ፣ ሟተቱ፣ አናቱ፣ ጉልላቱ ሰው ስለሆነ የሰው መገኛው ደግሞ የፍቅር ተፈጥሮ ነው ብዬ ነው የማምነው። እግዚአብሔር የሰውን ልጅ ስላፈቀረ ነው ከማንኛውም ፍጥረቶች ሁሉ አልቆ አብቅቶ እኔ አጽድቆ ነው የፈጠረው ብዬ ነው ማስብ። እግዚአብሔር የሰውን ልጅ ሲፈጥር መርቆ ብቻ ሳይሆን አጽድቆ ፈጥሮታል ብዬ ነው ማስበው። ከተፈጠርን በኋላ የሚቀበለን ያን ጽድቅን የተፈጠርንበትን የሚያስቀጥል ተቋም ዓለማችን ስለሌላት ነው ክፉ ሀሳብ ዓለማችንን እያወከ የሚገኝ። ክፉ ሀሳብ ዓለማችን እንዳያውክ መከላከያ ሚኒስትሩ ደግሞ የፍቅርን ተፈጥሮ ልክ እንደ ማህበራዊ ሳይንስ፣ ልክ እንደ ተፈጥሮ ሳይንስ የእውቀት ዘርፍ ሆኖ የትምህርት ስርዓት ተቀርጾለት ልጆች ከመዋለ ህፃናት ጀምረው እንዲማሩት ቢደረግ፣ እኛም ደግሞ እድሜያችን ያለፈው በየኮሚኒቲያችን እንድናጠናው ቢደረግ ክፉ ሀሳብን መመከት ይቻላል። የሰው ልጅ ለተፈጠረበት ጸጋ፣ ለተፈጠረበት ብቃት፣ ለተፈጠረበት የመልካም ነገር ልዕልና፣ የበጎ ሰውነት ልቅና መቀጠል ምቹ ሁኔታ ይፈጠርለታል ብዬ አስባለሁ፣ አምናለሁ። ሳጠቃልለው የፍቅር ተፈጥሮ ከማህበራዊ ሳይንስ ይበልጣል። የፍቅር ተፈጥሮ ከተፈጥሮ ሳይንስ ይበልጣል። የፍቅር ተፈጥሮ ከሃይማኖት ጋር ግን እኩል ነው ብዬ አስባለሁ። ምክንያቱም የሃይማኖት ቀኖናና ዶግማ በሙሉ ማለት በሚያስችል ደረጃ ለፍቅር ተፈጥሮ ቅንና ቀና የሆኑ ስለሆነ ዓለም ሃይማኖት የእውቀት ዘርፍ አድርጋ ተቀብለዋለች። እስከ ከፍተኛ ደረጃ ማዕረግ አለው። የሶሻል ሳይንስም የእውቀት ዘርፍ አድርጋ ተቀብለው እስከ ከፍተኛ ማዕረግ ድረስ ደርሷል። እቴጌ ዓለማችን የተፈጥሮ ሳይንስንም የእውቀት ዘርፍ አድርጋ እስከ ከፍተኛ ደረጃው አድርሰዋለች። የተፈጥሮ ሳይንስ፣ የማህበራዊ ሳይንስ በገሃዱ ዓለም ውስጥ ዩኒቨርሲቲዎች ያሏቸው፣ ኮሌጆች ያሏቸው፣ የምርምር ማዕከል አላቸው። መምህራን፣ ኤክስፐርቶች፣ ሳይንቲስቶች፣ ፈላስፋዎች አሏቸው። የእነዚህን ተግባራት የሚከውኑ በርካታ ተቋማትም ተገንብተዋል። በእውቀት ዘርፎቹ አትኩሮት የሚያደርጉ ዓለም አቀፍ ጉባኤዎች፣ ፓናል ዲስከሽኖች፣ ሰሚናሮች፣
ወርክሾፖችም ይካሄዳሉ። ዓለማችን በሶሻል ሳይንስ እና በተፈጥሮ ሳይንስ ዘርፍ ከፍተኛ መዋለ ንዋይም ታፈሳለች። ነገር ግን ለሁሉም ማዕከል የሚሆነው 13ኛ ፕላኔት ሊሆን የሚችለው የፍቅርን ተፈጥሮ ግን ከእውቀት ዘርፍ አላስገባችሁም። እውቀት ነው ብላም አልተቀበለችውም። እውቀት ነው ብላም በአጀንዳ አልያዘችውም። እውቀት ነው ብላም ተወያይታበት አታውቅም። እውቀት ነው ብላም በጀት መድባለት አታውቅም። እውቀት ነው ብላ ለንግግር፣ ለውይይት፣ ለሰሚናር፣ ለወርክሾፕ አብቅተው አታውቅም። ይህም ስለሆነ ነው ዓለማችን ክፉ ሀሳብ ነግሶባት የሚገኘው፣ ወንጀል ተበራክቶባት የሚገኘው፣ ሽብር፣ ፍርሃት፣ ጭንቀት፣ ስጋት ረበውባት የሚገኙት። የፍቅርን ተፈጥሮ የእውቀት ዘርፍ ብታደርገው ዓለማችን ልጆች ከልጅነታቸው ጀምሮ የሀገራቸውን ሕግና ዓለም አቀፉን የታህሳስ 10/1948 የሰብአዊ መብት አከባበር ድንጋጌዎችን በመደበኛ ትምህርት ለሁሉ ብታስተምር፣ ሕግ የማህበረሰቡ ብታደርገው ወንጀልን መቀነስ ይቻል ነበር። ፍርሃትን ማስወገድ ይቻል ነበር። ጦርነትንም ማክሰም በተቻለ ነበር። ደህንነታችሁን በጣም ፈልጋለሁ። እንዴት ናችሁ? ደህና ሰነበታችሁ ሆይ? ስትከታተሉት የቆያችሁት በምዬ ስዊዘርላንድ በኮሻይሏ በአቴ በቪንተርቱር ከተማ እየተዘጋጀ የሚቀርበው በፍቅር ተፈጥሮ ላይ አትኩሮት የሚያደርገው የክቦች ልሳን ወርቅ ሚዲያ ነበር። አብረን በመቆየታችን ሐሴት አገኘሁኝ። ሁልጊዜም ምንጊዜም ቅንነታችሁ ቁሞ ያስተምረኛል። ቸር አስበን ቸር እንሁን፣ ቅን አስበን ቀና እንሁን። ደህና ሁኑልኝ። የክቦች ልሳን ወርቅ ሚዲያ ቤተሰቦች ኑሩልኝ። አሜን።